የፈጠነ ስፒድ ጌታ እግዚአብሔር በነገር ሁሉ ይባርካል አሜን ዛሬ ላይ እዚህ ያለው ጉባኤ ወላይታ ሰው ነው እኔ አንተ ማየው እዚህ ወላይታ ውስጥ ሳይሆን በልዩ ልዩ ጉባኤ ታገለግላለ ነጮች ጋር አሜን ጥቁሮች ጋር አሜን ታገለግላለ አሜን እስቲ ጅማሬ ትንሽ ቢሆንም በል ጅማሬ ትንሽ ቢሆንም ፍጻሜ ትንሽ አይሆነ ፍጻሜ ትንሽ አይሆነ ትጀምራለ ትቀጥላለ ትጀምራለ ትቀጥላለ ወደ ቦሳቃጫ ታቃለ ቦሳቃጫ አቃለ እዛ አንተ ምን አለ ቦሳቃጫ ያው ዘመድ ምናምን እኔ ቦሳቃጫ ምገርም ነው ከሌላ ሀገር መጥቶ ምጥነቁል ተንቃዎችን አሁን ጌታ የሚያሳየኝ የተቀበሉ ሰዎች እንደነሱ ሰሞኑን ተሰማላችሁ ምልክት ያላችሁ አሜን አሜን አንተና ያንተ ስም ተይዞ እዛ ቤት ሄዷል ቸርች አንተ ጀምረህ ነበርክ ጀምረህ ነበር አሁን ሁሉ ቆሞ ነው ያለው በሙሉ ቆሞ ነው ያለው ያው ጌታ መንፈሱን መትቻለሁ በራይ እህ በራይ ነው ጀመርኩት በራይ ነው ጀመርከው ያው ጌታ ሳይቶኛል ያው በጌታ ፊት ከዛሬ ማታ ጀምሮ እንቅስቃሴ ሁሉ ይፈጥናል አሜን ሆኖልሃል ደስ ያለው ለጌታ ጀመርከው መስቲ እስኪ አንሞት ይመርሲ ሽባሉንም አንተ የባሰ ሌላ ጉዳይ ልታገኝ ስትነሳ ደግሞ ሰይጣን የባሰ አንተ ለበሽታ መጣ አይደለም ውጣ ወደዚህ እስቲ አንተ ለጌታ ማን ነው የሚያጨበጨብ ኑኒ ኑር ከዶኩ ኦኒያ ኦሳናዶስ ለተሆን ናጋላ ሂዶታኒ ወቶስ ኑኒ ኑር ከዶኩ ኦኒያ ኦሳናዶስ ለተሆን ናጋላ ሂዶታኒ ወቶስ ሃሌሉያ እስቲ አሜን የምስራች ይሄ ሳምንት የበረከት ሳምንት ይሆናል አሜን የምስራች ይሄ ምሽት የፈውስ ምሽት ይሆናል የምስራች በዚህ ምሽት አድርጋችሁ ይቀየራል አሜን እስቲ አንድ ነገር ይለወጣል ነገር ይቀየራል ምርኮይ ይለወጣል ምርኮይ ይለቀየራል ጉብኝቱ ያገኘኛል ጉብኝቱ ያገኘኛል በጣም ይገርም ልንገር ዛሬ ማታ ፈውስ ይሆናል አሜን ዛሬ ማታ ፈውስ ይሆናል አሜን አንተ ሁለት ሶስት ከሞት አልፈ መጣ ሰው ነክ አሜን መታሰር መጥፋት ሰይጣን በብዙ ጉዳይ እየፎከረ እግዚአብሔርን አምጥቷል ግን ከቅርብ ጊዜ ወዲህ እጅ እግር ሁሉ ተይዞ ነው የማየው አንተ በድንገት ሰው ሳይሆን ጌታ አንተን ባይዝ ኖሮ በፍጹም ወደ ቸርች ማትገባ ሰው ነበርክ ጌታ በድንገት አንተን አምጥቷል አንተ አሁን ልብን አዘጋጅ ይሄ ከፊት ያለው አዲስ ዓመት የምትገለጥበት ነው እንጂ አሁን ሰይጣን ያመጣው በሽታ ባንተ ላይ ከዛሬ በኋላ አይሰራም አሜን ሂድ ቸክ አድርግ ደስ ያለው ጌታ ነው ያክብር ወድ ያለው ስላንተ ብዘምር ሃሌሉያ ሲያንም የቦርሳሽን እንዲያ ገስት እዚህ ቤት ብዙ ብር ታመጫለሽ? አዎ አመጣለሁ። ቃል ትገቢያለሽ? አዎ ድካምሽ አይበላ። አሜን። ምርኮሽ ተመለሰ። አሜን። ያንቺን ኮ ደስታ ለማየት በርካታ ሰዎች እየጠበቁ ያለ ሰዎች አሉ። በእውነት ቀን ማታ የሷ ጉዴ ብሎ የሚጠብቁ ሰዎች አሉ። እውነት ነው። አንቺ ደግሞ ብዙ ትንቢት አለሽ አይደል? ብዙ ቃል አለሽ አይደል? አሁን እንዲህ ይሆናል። ከዛሬ በኋላ ትንቢት አይነገር ይፈጸምልሻል። አሜን። ተሳክቶልሻል። አሜን። አምጪ እሱ። ይሄ ምንሽ ነው? ፋኑኤልስ? አው ፋኑኤል አባቴ። ማን ነው እሱ? ፋኑኤል። ፋኑኤል ቡናሮ ነው? ቡና። ናይስ። ጌታ ሲደስ ያለ ሳል ሰው ከወደቀበት እራለው ምረት አይጥለም አይረሳም ቸር ለዘላለም ሰው ከወደቀበት እሷለው ምረት አይጥለም አይረሳም ዛሬ እንኳን መጣሽ አሜን በእውነት አሜን ታገታ አሰኝ በቃ ፋኑኤል ቡናሮ በሰው ኑሮሽ ከዚህ በኋላ የወንድም ጉዳይ የለም የእህት ጉዳይ የለም ጉዳይሽ ሁሉ አልቀው አሜን ሃሌሉያ ደግሞ ጌታ እዚህ ሶዶ ከተማ ላይ ጥሩ ቤት ያዘጋጀልሻል አሜን በኢየሱስም አሜን ለዛውን ደግሞ በጣም ታገለግላላችሁ አሜን እድሜያችሁ የክብር ይሆን አሜን ዘጋጀን እንዲያ ግን አልመለስም በል አልመለስም ወደኋላ አልመለስም ወደኋላ አልመለስም ታካል በርካታ ሰዎች አንተን አውቆ ነው እሱ ባክ ያደርጋ ብሎ መጠብቁ ሰዎች አሉ። አዎ አታደርግም አንተ። እሺ አንተ የመጣው በጌታ ጊዜ እንጂ በራስህ ፍላጎት አንተ አይደለም። እሺ ደሞ ቀጥሎ እሺ እኔ በርሲ እኔ እቶካ
يا عمي تاني وصي نيو ساكي سنة سي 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 عبيت تلي تلي يشتن يال هاليلويا سيني بلا هاي ماتات بلا ماتات هاي ماتات هاي ماتات اماني ايش عم بسو دم بسو كوتش بلا كوتش بلا زنا بلا بده كوباي زورنا سي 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 بانتار كوي كورا كورا اندي بلا بعد سو عمت باديو سامت يغرياس كامت ديزي لا هاليلويا نا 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 من الكي إنديا تشكامي أدلوا. يانتي سرامين دلوا جين. أني ناورات. ها؟ أني ناورات. مالتنا ترقمو. تشكامي مال. تشكامي. تشكامي. يا جينيا هولو. أو. أنت إندي فلقة مانس. أني ناورات جي كارسون. إديني. يسناو. أجي. ها؟ أجي. إندي أرجعون. كذي بولا مانم إندي فلقة أشكر كريني بل. كذي بولا مانم أشكر شرني. هاتشي دوميكا. هاتشي دوميكا. تنا أونيكا. تنا أونيكا. يا نهانة. يا نان توكي تنا توهايا باجينا يا نان اوسما ديكو اوسما ديكو هاجليا ليتان هاجليا ليتان تانيكا تانيكا بونشيتارا بونشيتارا اسادان كاسادان اسادان اسادان كيتا كيتا دا كيتا كيتا امين ابي تابي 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 تلاتي وشتو نوتي In the first of the year, he was a career. Amen. No one did the water. Amen. I'm not going to get a chance. So, أباتك زيابر هوي. إني أكُشَ لمورتي أواه أبُطَ. واه. إني أي ما شاوري أنا جاكنا أكُ. باوندت. هي وتو نيجو رولوك. وان دي مي أيزو. تا دستار أندي أبيك. Hallelujah. About Xiaber, please. We may need a lecon. Be in Mazan who left for Bad Hong. I'm busy signing the jet ammo, the motor one. Yamator also listened to the man's element. Grata Gabichello. Coratina Kivil Jem Rose counted us. In Bad Hong, my name Yalena, Zargajan. And the Lignanek. Eshame.
ይትላንትና መከራ ሳይን ሰይጣን ባንተ ሌላ ጉዳይ ሊያመጣ ብሎ ጌታ አሳየ አንተንም ልጅም ቤቴን ሁሉ ሊጎዳ መጣ የሞት አዋጅ በኢየሱስ ስም ይሻር አሜን በኢየሱስ በዚህ ማታ ለልጅ ፈውስ ይሁን አሜን ኢየሱስ አሜን እነሱ ነው ጌታ ይባርካሉ ምሎ አሜን ይችላል ጌታ ወንድሜ ይሳካል አሜን አንተ ከነቢ ደንያ ጋር ታገለግላለህ እሺ አሜን ሰርታ ባዳ ደስ ያለው ማን ነው ጌታ ደስ ያለው ለጌታ ክብር ለታጥምጣባ አሜን አናታ ሸፒያ ወንጀታ ዘነና ኢታወንታታ ካንታ ዘነና አናታ ሸፒያ አንጀታ ዘነናኒ ጫሚያ ወንታታ ካንታ ዘነናኒ ሰዋፓሮ ዮማታይ ለጌ ሃሌሉያ አኔ ሀገታ ቦንቸት ዮላይታ ጋኔ ሀገታ ቦንቸት ዮላይታ ወይጌ ሀገታ ቦንቸት ዮላይታ ሀገታ ቦንቸት ዮላይታ ፋሊዮ ረኔ ፋሊዮ አናታ ሶ አዮ ከታይ አፋሊ ኤ ባለቤቴ ነች ሀገታ ቦንቸት ዮላይታ ኦሳይ ላሚስታ ታሪካ ሃሌሉያ ነቢ ጉርሚየ ኢየሱስ ይመጣ ዝምሉ አልመጣ የጌታ መንፈስ ካለ ባለቤቴን በስሙ ጠርቶ ብሎ ነው የመጣው ልክ ነኝ እጹፍ ያው ጌታ ልቡን ነገረኝ ደስ ያለው ማን ነው ለጌታ ክብር የሚያመጣ ዛሬ ያንቺ ቀኖ ቢያት እዛ ንቁጭ ብላች እኔ እዚህ ከመጣን አንቺ እዛውኝ ቢያት አንተ እዚህ እሷ እዛ ምንድን ነው የሚያደርጋቸው ዛሬ ያንቺ ቀኖ አንቺ እዛ ጋር ቁጭ በይ እኔ እዚህ ቁጭ እላለሁ ብሎ ነው እውነት ነው አንተ አላወቅም እንጂ ጸጋ ሰርቶ ባልኩ በእውነት እኔ በርሲ እኔ ለብዙዎች አባት ሆኜ እኔ ለብዙዎች አባት ሆኜ ይገለጣለሁ ይገለጣለሁ ና እዚህ ቁሚ ናት ቃሚ ያዚህ ጆን አሳርፋቸዋለሁ አሜን ይባርካቸዋለሁ አሜን በአዲሱ አመት ወደ ለምስጋና ወደ ቤትሽ መጣለሁ አሜን ቻው ለጌታ ስለሰጠ ደስ ያለው ለጌታ ከምር ጨምጨባለታ